በህይወቴ ውስጥ በቃ ከራሴ በላይ አልጭ የምወደው ሰው ከወንድ ማለት ነው። ማን ነው? እኔ ባገኛቸው ብዬ ከመኛቸው ታዋቂ ዳይዎች ውስጥ የመጀመሪያው ሰው ጥቀሽ ነው። ራስ ጥንቅ ቀርማል ታደርገው የምትችለው ነገር ታልቃለሽ እንዴ? በጣም አብዝቼ የምወዳቸው ሰዎች የመጀመሪያው ሰው ማን ነው? ስናደድ ምን አደርጋለሁ? መስራት የማልችለው ነገር። አሰላሙ አለይኩም ወራህመቱላህ። እንደምን አላችሁልን? ውድና የተከበራችሁ የመድረሳ ቲዩብ ተመልካቾቻችን፣ ይህ እንግዲህ በመድረሳ ቲዩብ ተዘጋጅቶ የሚቀርብላችሁ ሙና ሾው ፕሮግራማችን ነው። በዛሬው የሙና ሾው ፕሮግራማችን እንግዲህ ሪሃናና ሪሃንን ይዘንላችሁ ቀርበናል። በዚህ ፕሮግራም አስተያየት ካላችሁ ኮሜንት ስር አስቀምጡልን። እናመሰግናለን። መልካም ፕሮግራም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመድረሳ ቲዩብ ተከታታዮች እንዴት ናችሁ? ኢንሻአላህ ዛሬ በመድረሳ ቲዩብ ተዘጋጅቶ በሙናሾ የሚቀርብላችሁን ፕሮግራም ይዘንላችሁ ቀርበናል። ኢንሻአላህ 3 ጥያቄዎች አሉ። እነዛን ከመለስን በኋላ ወደ ራሳችን ጥያቄ እንገባለን ማለት ነው። የመጀመሪያ ጥያቄ የሚለው ራሳችሁን አስተዋውቁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ራኒ አህመድ እባላለሁ። እሺ፣ እኔ ደግሞ ራይሃን ዩሱፍ እባላለሁ። ሁለተኛ ጥያቄ አይ ቲንክ የኔ ነው። ግጥም መጻፍ መቼ ጀመርሽ ይላል። በጣም ልጅ እያለሁ ነው የጀመርኩት ግጥም መጻፍ። በጣም ልጅ እያለሁ ነው አይደል? እሺ፣ ሶስተኛ ጥያቄ አሁንም የኔ ነው። ከግጥምና ከዜማ የቱ ይስብሻል ያምርሻል አይነት ነገር ነው? ሁለቱንም በጣም ማለት ግጥምን የሚያስውበው ዜማ ነው፣ ዜማን የሚያስውበው ደግሞ ግጥም ነው። ግጥም ካለ ዜማ መኖር አይችልም፣ ዜማም ካለ ግጥም መኖር አይችልም። እንደውም እዚህ ጋር የሰራሁት አንድ ግጥም ነበረ፣ የሙንሺድ ሐምዛ አሊ ወደሽዳ ማረኛ አላህ የሚል ግጥም ነበር። ያው እንደምትወዱት ተስፋ አድርጋለሁ፣ ስሙት። በጣም በሚገርም ድምጽ ነው ደግሞ የሰራው። እሱን ጋብዛችኋለሁ ማለት ነው እዚህ ጋር። ያው ወደ ራሳችን ጥያቄ እንሂድ። መጀመሪያ የምጠይቃት ጥያቄ በህይወቴ ውስጥ በቃ ከራሴ በላይ አብልጬ የምወደው ሰው ከወንድ ማለት ነው ማን ነው? ባባ። አዎ ልክ ናት። አባቴ በጣም ነው የምወደው ከራሴ በላይ ማለት ነው። ራን ሾፒንግ ወጥታ ለራሷ አስቀድማ ከምትገዛቸው ነገሮች ውስጥ ሶስቱን ጥቀሽ። ሶስት ነገሮች በመጀመሪያ ያው አዲስ ነገር ከመጣ ታያለች፣ ካልሆነ ሂጃብ ትገዛለች። ሁለተኛ ያለቀባት ኮስሞቲክስ ምናምን ካለ እንደዚህ ሎሽን ምናምን ትገዛለች። ሶስተኛ ጌጣጌጥ ትገዛለች። የኔ ደግሞ ጥያቄ የምጠላው ምግብ ምን አይነት ነው? በመጀመሪያ ምስር ነገሮች፣ ምስር ክክ፣ አተር ክክ፣ ምስር በቃ የምስር ዘሮች በሙሉ ትጠላለች። አይበቃም? እሺ ይበቃል። እሺ ቀጥይ አንቺ። እኔ ከምጠላቸው ምግቦች ውስጥ ሶስቱን ጥቀሽ። ወይኔ እሺ ሶስቱን ልጥቀስ። ያው በመጀመሪያ የማትወደው ስጋ ነው። ስጋ አትወድም፣ በጣም ስጋ ላይ ችግር አለባት። ሁለተኛ አሳ አትወድም። ስጋ ስል ያው ይሄ በሬ ፍየል ምናምን አትወድም። ሌላው ደግሞ ቆስጣ አትወድም። እሺ የእኔ ጥያቄ ደግሞ የስልክ ፓተርን ምን አይነት ነው? ወይም ምን አይነት ሰው ጋር ይመሳሰላል? ወይስ ላሳያችሁ? የሚመሳሰል በጣም የሚመሳሰል ሰው ጋር አለ። ያ ሰው ደግሞ በህይወቷ በጣም አብዝታ ከምትወዳቸው ሰዎች መካከል አንዱ ነው። ፓተርኗ ምልክት ነው። እንደዚህ ነገር ነው አውቃ ይችላል ወይ? ስለዚህ ምን አለሽ? ምን አይነት ኦኬ፣ ታውቂያለሽ? አውቃለሁ። ሶስተኛ እኔ ባገኛቸው ብዬ ከምመኛቸው ታዋቂ ዳይዎች ውስጥ የመጀመሪያውን ሰው ጥቀሽ። ውይ በጣም ቀላል ነው። ዳይዎች ያው ኡስታዞች ማለት ነው። ኡስታዝ አቡበከር አህመድ ብታገኘው አቅፋ ሁላት ስሟለች። አዎ እሱን በጣም ትወደዋለች። የእኔ ጥያቄ ደግሞ ትንሽ ከበድ ሊልሽ ይችላል፣ ያው ግን ስላነበብኩልሽ የምታውቂው ይመስለኛል ብዬ አስባለሁ፣ ወይ ከተከታተልሽኝ ማለት ነው። የመጨረሻ የጻፍኩት ግጥም ምን ይላል እና የመጨረሻ ስንኙን ደግሞ እንድትነግሪኝ እፈልጋለሁ። የመጨረሻ ግጥምሽ፣ በነገሮች ላይ የመጨረሻ ግጥሞ በጣም የምወደው አርስታወት መቼም ማረሰው ግጥም ነው። ወይኔ ስቃይ፣ ርዕሱ ስቃይ ነው።
የመጨረሻ ስሙ ደግሞ ያንተ ፍቅር ዲታ መሆን መስጠፋኝ እንግነዛን ያንተ ፍቅር ዲታ መሆን መስጠፋኝ ረሱል ሰለላሁ ዐለይሂ ወሰለም والله ሰለሰ ቢዋለ ሰይድ መሐመድ አው ልክነት ስቃይ ምን ይጻፍኩት መጨረሻ ስነኙ እሱ ነው አይኔ አው ራስ ትጨነቅ ቀርማል ታደርገኝ ይችላል ነገር ታልቀዋለሽ እንዴ ስትጨነቅ የምታረገው ነገር ያው ለየት ይላል ወደ አድርጋ ሰላት ሰግዳለሽ ቁርአን ትቀራለሽ ከዚህ አልተም በሚቀባ እሺ እኔ ነኝ አይ ቲንክ የኔ ሮል ሞዴል ማነው ያለሽ ካሴት እና በአሁኑ ሰዓት ከባድ ነው አታውቂው ማማ ነው የኔ ሮል ሞዴል ማን እኔ ያሰብኩት ኦኬ ካሴት በዚህ ማለት ከአካባቢ ያላልኩሽ ምስሎች ነው አልክ እንዛ ምስለኝ ያው እዚህ ጋር ተበልታለሽ ማለት ነው እና አንቺ በሷ ያንቺ ሮል ሞዴል ትሆንሮ አንቺ ማን በሰዓት ዶክተር ነበር የምትሆኝ ለማለት አይ አትነካኪኝ እሺ ቀጥ ያንቺ ነው አይ ቲንክ አዎ ከቤተሰብ ጋር ለሽርሽር ብዙ ጊዜ ስንወጣ የምንሄድበት ቦታ የት ቦታ ነው ልንሄድ የምችለው በጣም ብዙ ጊዜ የምንሄድበት ቦታ ያው ላክስ ነው ኮቻ ያው ግሪን መስክ ውስጥ አረንጓዴ ቦታ ላይ ብዙ ጊዜ እንትንላለ እሺ ልጠይቅሽ በጣም የምወደው ከሚበላ ነገር ምንድን ነው ከሚበላ ነገር ከጣፋጭ ወይስ አዎ እሺ ከጣፋጭ ቸኮሌት ነው ቸኮሌት እና ሀልዋ ምናምን እንደውም በዚህ አጋጣሚ ላይ ቸኮሌት ጣፋጭ ነገር ከመውደድ ተነሳ ነው የምትሉት የሀረር ሰው ነበር የምታቀለለው ይባላል እኔ ብቻ ሳይሆን በሙሉ የሀረር ሰው ነው የሚገጥማት እንላለን አዎ ያው ተንብያችኋል ማለት ነው አውቃለሽ አንቺ ነሽ የሚገርምሽ በጣም አብዝቼ ከመወዳቸው ሰዎች የመጀመሪያው ሰው ነው ባባ እውነት ነው አባት በጣም ያው አባታችን ነው እሺ ስናደድ ምን አደርጋለሁ ስትናደድ እኔም ብዙ ጊዜ ስትናደድ ሰዎች አታናግርም እኔ ለራሱ በጣም መፈራ ስትናደድ ባልተናደረሽ ነው የሚለው ሰውም ለማናደድ አልፈልግም የሚያናድዳቸውን ነገሮች ማድረግ አልሆን ግን ከተናደደሽ ለራሱ የምታደርጋቸው ሰው አታናግርም ዝም ነው የምትለው እና እንደ ጋር መጽሐፍ ታነባለች ክላሱን ዘግታ በቃ መጽሐፍ የምታነባው ትክክለኛ አይደል አዎ በጣም እኔ እና አንቺ ካፌ ገብተን አለ ብለን ከምንጠይቃቸው ምግቦች ውስጥ መሪያው የምትመሪያ አስተናጋጆች ቢመልስ አይሻል ቺፕስ ቺፕስ ሁሌ እናዛለን በቃ ሁልጊዜ ሁልጊዜ ነው ምንም የማይቀር መጀመሪያ በቃ ቺፕስ ነው የምንጠይቀው አለ ይበላገ ቺፕስ እንጠይቃለን ብዙ ጊዜ እሺ እኔ ነኝ መሰለኝ መሄድ የምወደው ቦታ ልክ እንደዛ ነው ቦታ ኔቸሮች አሉበት ይሆን በጣም ደስ የሚል ጸጥ ያለ ቦታ አየሩ ደስ የሚል እውነቷን ነው እንደዚህ አይነት ቦታ በጣም ነው የምወደው ባይ ዘ ወይ እኔ የራሴ የሆኑ ነገሮችን ነው አንቺ የምጠይቅኝ አንድ ስለሆነ ሁለታችን እናይደለም ያው እንደውም ትተዋወቃላችሁ የሚለው ጥያቄ ለኛ ያስፈልግም ነበር ዝም ብሎ ነው የጋበዙ እሺ ቀጥ አንቺ ነገር ነው ይህ በጣም የሚፈራው ነገር የሚፈራው ነገር መንገድ ላይ እንደውም ከሚያጋጥሙ ብዙ ጊዜ እናንተ ከሚያጋጥሙ በጣም የሚፈራው ነገር ውይ እብድ በዚህ አጋጣሚ እንደውም ትላንት መናኸሪያ አካባቢ በቃ እኔ ትቼ ሄዳለሁ እሷ ሱቅ ውስጥ ዘላ ገብታለች ሁላ እና እብድ ራኒ በጣም ትፈራለች እብድም ውሻም እንፈራለን በጣም ውሻ ተዩ ያው የገጠመንም ስላለ አሁን አሁን ገጥመንም እሺ መስራት የማልችለው ነገር እንዴት ይጠፋኛል ብዙ ስራዎችን ይችላለች በጣም ብዙ ስራዎችን በእሷ እድሜ የማይሰሩ ምግቦችን በራሱ በእሷ እድሜ ሊሰሩ የማይችሉ ምግቦችን ባለሙያ ናት እያለች ነው በጣም እኔ ውተሽ ነው እሱ እናውቃለን መስራት የማትችለው ግን በጣም ሁለታችን ከሚበላሽብን ነገሮች ሞክረን ያልሳካልን ነገር አብስ ትመጣለ እንዲ መጋገር አብስ ትመጣለ ታክሱ
ማንም ሰው ምንከው አይደለም ማለት በቃ ለሷ ሁሉ ጊዜ ለኔ ልዩ የሆነች ሴት ናት ማለት ነው እና በዛ ባሻገር ዱዓ መደራረክ እንደውም አላህ ምን ብሏል ላንተ ዱዓ ስናደርግ መላእክቶች ደግሞ ለኛ ዱዓ ያደርጋሉ እንደውም ለራሳችን ዱዓ ከመድረግ በላይ ለሰዎች ዱዓ ስናደርግ መላእክቶች ያአላህ ለሱም ይያሉ እንደውም ወንጀል ሊላቸው መላእክቶች ለኛ ዱዓ ያደርጋሉ ማለት ነው በእኛም ላይ ነው እንደዛ ነው ስለዚህ ዱዓ መደራረክ ግልጸኝነትና የምር ከልብ የመነጨ ውዴታ ግንኙነት ሊያቆይ ይችላል በእኛም ላይ ነው በራስ ያው ካንቺ በተለየ ሐሳብ ይለኛል እሷልክ እንዳለችው እኔ ትንሽ ምጥበት ሐሳብቻለኝ ከሁሉም በላይ መተማመን ያስፈልጋል እኔ ማሷ ቢሰፍ ሊሆን አይደለም ቢሰም ባንሆን ጓደኛሽ ምን ሆነ ለቀራረብን የምችለው መዋደዳችን መተማመናችን እና ኮንፊደንሳችን አይደለም እኔ ብዙ ነገሮችን የተማርኩት ከዚህ ጋር ነው እኔ ማሷ ከረጅም ጊዜ በፊት ነው የምንገናኘው ምን ተዋወቀው ቤተሰቦቻችን ደግሞ ለዚህ ነገር ትልቅ አስተዋጽኦ አድርገዋል በጣም እንድንቀራረብ ያደርጋሉ መሀከል ላይ በጣም ብዙ ጊዜ እነሷ ትንሽ ያው ጭጭሽ በነበረበት ጊዜ እንጣላ ነበረ ግን እሷ ብዙ ጊዜ ታያለች አይሆንሽም ያለችኝ ነገር እኔ ማድረግ ፈልጋለሁ ሰው ታይና መስሉኝ ማድረግ ፈልጋለሁ ያንን ነገር እሷ ግን በጣም እኔ ስለምታውቀኝ የማይሆን ነገር ለእሷ አይሆናትም ብላ የምታስበውን ነገር እኔ ማይታልብኝ መሞከራልብኝ ቢሞክር ጉዳኝ እንጂ አልጠቀመኝም ብዙ ጊዜ እና እስካሁን ድረስ በጣም አመሰግናታለሁ ከእሷ ነው የሚሆነው ይተማር አረ አሳፈረች ነው ከዚህ በላይ ነው አንቺ ካልሽ ጓደኛ ማይስፈልገኝም ጓደኛ እህቴ ሁሉ ነገር ይሁን ወይኔ አንተ ምን ሆነ ነው በጣም ወድሽ ከል እኔ ጠውት እኔ ሙዳታለሁኝ በጣም ዛሬ ግን ተገላልጸን ስድብ ነው እኛ ፍቅር መገላለጫ አሁን እንደዚህ ተገላልጸን እናቀም እና መሰግናለን በጣም መድረሳችሁ ይሁን እንግዲህ ያው ባጭሩ እኛ ይሄን እንመስላለን ማለት ነው
እና ደግሞ ያው ለመድረሳችሁ አዲስ ከሆናችሁ ላይክ ሼር ሰብስክራይብ ያደርጋችሁ ወንድማችንን እንገዘው ላለሁኝ ያው ለዛ ያለው ፕሮግራም ይሄን ይመስል ነበር ወሰላሙ አለይኩም ወራህመቱላሂ ወበረካቱ